The people we met at the border crossing of Adre የግብፅን የውጭ ፖሊሲ የማይጨበጥ ነው ይሉታል አንዴ መካከለኛው ምስራቅ ሌላ ጊዜ አፍሪካ ሲያሻት ደግሞ አረብነኝ በሚል ወጣ ገባ የሚል አይነት ነው ይላሉ ተንታኞች የፍልስጤሙ ሐማስ በመካከለኛው ምስራቅ የአሜሪካ ጉዳይ አስፈጻሚ የሚላትም ለዚህ ነው በእርግጥ ፕሬዚዳንት አብደልፈት አልሲሲ በመፈንቅለ መንግስት ወደ ስልጣን ከመጡ በኋላ የካይሮ የውጭ ፖሊሲ በመካከለኛው ምስራቅና በምስራቅ ሜዲትራኒያን ላይ ቅኝቱን ያደረግ ነው ቢባለም አፍሪካ ቀንድ ግን ዘልቆ መግባቱ ግልጽ con no hay... ሁለቱ ጀነራሎች አብደል ፈታ አልቡርሃን ና ሀምዳን ዳገሎ ሱዳንን ማመስ ከጀመሩ ሶስት ወራትን ማስቆጠራቸውን ተከትሎ የምስራቅ አፍሪካ የፖለቲካ ስሪት እየተፈተነ ይገኛል ግብጽም አለችበት ምዕራባውያኑም ዜጎቻቸውን አስወጡ ካርቱምን ግን ረሷትም ይላሉ የፖለቲካ ተንታኞች ታዲያ በተለያዩ ጥምረቶች ማለትም በሳውዲ አሜሪካና በምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የተደረጉ ጥረቶችን ችለያሉ መሪዎች የግብጽን አሸማግላለሁ ኢኒሽቲቭ መምረጣቸው ጥያቄዎችን አስነስ ተነስተዋል የኤርትራው ፕሬዚዳንት ሳያስ አፈወርቂ በሱዳን ላይ የሚመክረውን አለም አቀፍና ቀጠናዊ መድረኮች ውድቅ አድርገው የሱዳን ሰባት ጎረቤት ሀገራት በሚያደርጉት ጉባኤ ካይሮ መገኘታቸውን ማሳያ ያደርጉታል ተንታኞች ፕሬዚዳንት ኢሳያስ የጋድንና የመሰል አለም አቀፍ አጋሮችን የአስተራቂነት ሀሳብ ለምን ችላ በአንጻሩ የሲሲን መንግስት ጥሪ በበጎ ተመለከቱት የሚለውም አነጋጋሪ ነው ፕሬዚዳንት ኢሳያስ በሱዳን ጉዳይ ላይ የሚደረጉ ኢኒሽቲቮች ፖለቲካዊ ባዛሮች ናቸው በሱዳን የውስጥ ጉዳይ አስመራ ጣልቃት ገባም ጣልቃ ገብነት የካርቱምን ቀውስ ያወሳስበዋል ብለውኛል ይላሉ የሱዳን ወታደራዊ መንግስት ምክትል ፕሬዚዳንት ማሊካ ጋር አልሲሲ በፕሬዚዳንት ኢሳያስ በኩል ያስተላለፉት መልእክትም ቢሆን የግብፅን ቀጠናዊ የፖለቲካ ፍላጎት ጥም የሚቆርጥ እንጂ ለሱዳን ህዝብ የሚበጅ እንዳልሆነ በርካቶች ይረዱታል በእርግጥ ጉባኤው ስኬታማ እንደሆነ በርካታ መሪዎች ተናግረውለታል ግብፅና ኤርትራ በቀጠናው መረጋጋት ላይ አብረው እንደሚሰሩና ዘርፈ ብዙ ስምምነቶችንም አድርገዋል በሱዳኑ ደማፋሳሽ ጦርነት መፍትሄ ስለማምጣት አብዝተው መምከራቸው ከኢጋድ ለምን ካይሮ ተመራጭ ሆነችም የሚያስብል ሀሳብ ይነሳል መሪዎች በሱዳን ጉዳይ ይሰባሰባሉ ይበተናሉ የምስራቅ አፍሪካ ፖለቲካን የዋጀ አንዳች መፍትሄ ቢያስፈልገም ሀገራት የፖለቲካ ፍላጎታቸውን ለማስፈጸም የሚያደርጉትሽ ቀደም መልኩን እንዳይለውጠው ስጋት ተፈጥሯል በሁለቱ ጀነራሎች ፍትጊያ በሺዎች የሚቆጠሩ ሱዳናውያን ህይወታቸውን አጡ 3 ሚሊዮን ተፈናቀለ 22 ሚሊዮኑ በሀገር ቤት ከግማሽ ሚሊዮን በላይ የሚሆኑ ደግሞ ወደ ጎረቤት ሀገራት ተፈናቀለ ታዲያ ስብሰባው ምን ፈየደ ነው ነገሩ! ይህ ባለበት ሁኔታ የግብፅ መንግስት በሱዳን ላይ ግልጽ የፖለቲካ ፍላጎት አለው ካይሮና ካርቱም በሻላቲና በአላይብ ግዛቶች ይገባኛል ጥያቄም አላቸው ከ1276 ኪሎ ሜትሮች በላይም ድንበርን ይጋራሉና አልሲሲ ጦርነቱን በተለየ አይናቸው ያዩታል ነገር ግን በሱዳን የፖለቲካ ፍላጎት ቢኖራቸውም ተጽዕኖ ፈጣሪነታቸው ከሳውዲና ከኤምሬቶች ያነሰ ሚና በመሆኑ ሲሲ በመድረኩ ለመጉላት የማይፈነቅሉት ድንጋይ የለም ሲሲ በሊቢያ ምርኮኛውን ጀነራል ሀሊፋ ሀፍታርን ደግፈው የሰሜን አፍሪካንና የመካከለኛው ምስራቅን ፖለቲካ ለመቆጣጠር ሞክረው ባለ መሳካቱና የቱርኩን ፕሬዝዳንት ረሲብ ጣይብ ኤርዶሃንን አቅም ማሳነስ ባለመቻላቸው ሱዳን ላይ ህልማቸውን ሊያሳኩ ይሻሉ ተብሏል በእርግጥ ሲሲ በሱዳንስ ምን ሊፈይዱ ይችላሉ የሚል ጥያቄ ምነሳባቸዋል ግብጽ በሱዳን ፖለቲካ ዳጋሎ ሚና እንዳይኖራቸው ፍላጎቷ ነው ነገር ግን የፈጥኖ ደራሹ መሪ የካርቱምን ፖለቲካ ለማንም አሳልፈው አይሰጡም እየተባለ ነው ሲሲ ከቢጥያ ከመሆናቸው አልቡርሃን ጋር መቆማቸውንም ያሳያል ግብጽ ቢቻላት ፖለቲካዋን በሱዳን መደር ማስፈጸም ካልሆነም ግጭቱ ከድንበሯ እንዲልቅ ትሻለችም ተብሏል ታዲያ አልሲሲ በሱዳኑ ጦርነት በአለም አቀፍ መድረኮች የተገፉ ሳይመስላቸው አልቀረም ከመንግስታቱ ድርጅት ና ከአፍሪካ ህብረት ጋር በመጣመር ሳውዲ ዩናይትድ ኪንግደም ኤምሬቶች አሜሪካ በሱዳን ጉዳይ ላይ ሲመክሩ ግብጽ አለመካትቷም ይህኑ ያሳያል ዋሽንግተን ለንደን ሪያድ አቡ አቡዳቢ ካይሮ በሱዳን ፖለቲካ ላይ ቁልፍ ሚና እንደሌላት መቁጠራቸው ኢጋዶች በሱዳን ጉዳይ መምከራቸው ሲሲ ሁለቱን ጀነራሎች ካላሸማገልኩ እንዲሉም አድርጓቸዋል እልህ መሆኑ ነው በቀጠናው ያለው ፖለቲካ አይገምት የሚያደርገው ደግሞ ሳውዲ አረቢያ የሱዳንን ጦር የመደገፍ አዝማም ያላት መባሉ ኳታርም ከግብጽ ጎን እንደምትቆም የሚጠቁሙ መረጃዎች መውጣታቸው በሌላ በኩል ደግሞ ዩናይትድ አረብ ምሬቶች ከፈጥኖ ደራሽ አይሉ ማለትም ከዳጋሎ ጎን ቆማለች መባሉ ግብጽን ግራ ያጋባታል ተንታኞች እንደሚሉት ቀጠናዊና አለም አቀፋዊ ኃይሎች በሱዳን ሰላም ለማምጣት የሚያደርጉት ጥረት ግብጽን ሰዎች አልባ ያድርጋታል አልሲሲ አልቡርሃን መራሹን የሱዳኑን ጦር በመደገፍ ብሔራዊ ስጋታቸውን ለመቀነስ ይሞክራሉ ጦርነቱ የሚቀጥል ከሆነም ሲሲ ምርጫቸው ጨዋታውን ሌላ መልክ ማስያዝ ነው በተዘዋሪ የጦር መሳሪያ ድጋፍ ለኤስኤፍ ማድረግ ነው ተብሏል ኤጋድ የምስራቅ አፍሪካ ተጠባባቂ ኃይልን ወደ ሱዳን ለማሰማራት ያቀረበውን ምክራ ሀሳብ የሱዳን መንገስት የጠላት ጦር እንደገባብን ይቆጠራል ማለቱ አልቡርሃን የሚመሩት ጦር አብዛኛውን ምስራቃዊና መካከለኛው ሱዳንን መቆጣጠሩ የዳጋሎ ጦር ደግሞ በካርቱም ጠንካራ ይዞታዎች ላይ መስፈሩ ካይሮን እንቅልፍ ይነሳታል ፈጥኖ ደራሹ ኃይል ከአረብ ታጣቂዎች ጋር በማበር ማሳሊት ጎሳዎችን ከዳርፉር ማስወጣታቸው የአገሪቱ ግጭት አረባዊ መልክ እንዲይዝ ያደርገዋል ና አልሲሲም ስራቸውን መስራታቸው አይቀር ይሆኗል በእርግጥ አልሲሲ አረብ ወይስ ስልጣን ፈላጊ የሚለው ጉዳይም አጠያቂ ቢሆንም የዳርፉር ሰዎች አንድ ላይ አብሮ የኖረውን ህዝብ የአረብ የበላይነት እንዲነግስበት የተፈለገው የረዥም ጊዜ አላማ ካል ነው ማለታቸውም ይህኑ ያሳያል ኢትዮጵያ ኬንያ ና ደቡብ ሱዳን ሳይበር ባደረጉት ምክክር የኬንያው ፕሬዝዳንት የመሩት ቡድን ትርጉም የለች ነው አልቡርሃን ዊሊያም ሩቶም ያዳላሉ ማለታቸው የግብፁ ኢኒሽቲቭ እነማንን ሊያስተሳስር ይችላል የሚል ጥያቄም ይነሳበታል የግብፁ አልሲሲ ከቢጥያቸው አልቡርሃን ጋር ከተሰለፉ ኤሚሬቶች ደግሞ ከዳጋሎጎን ከሆነች ምዕራቡ ዜጋይን ካስወጣሁ በሱዳን ምናለይ ካለ የሱዳን ጦር ካይሮን ካመለከ የኤርትራው ፕሬዝዳንት የኢጋድን ኢኒሽቲቭ ችላ ብለው የግብፅን ከመረጡ ቀጠናው ላይ የፖለቲካ ግርግሩ ሊከፋ እንደሚችል ማሳ ሳይ ተብሏል ታዲያ እንዲህ አይነቱ ግርግር በበዛበት እንደ ኢትዮጵያ ያሉ ሀገራት ግራና ቀኝ የተመለከቱ ፖለቲካውን ለማስተካከል ከሞከሩ ምናልባትም በምስራቅ አፍሪካ ብሎም በአፍሪካ ቀንድ መረጋጋት ሊፈጠር የሚችልበት አጋጣሚ ሰፊ መሆኑን በርካቶች ይመሰክራሉ ሁለት